እኛ አንድ እስከሆነ ድረስ ደግሞ በግዴለሽነት በስሜት አንዳንድ ጊዜም ጊዜ የሰጠው ቅል ምንድነው የሚባለው? አቤት ደንጋይ ሰብራን ይባላል። ጊዜ የሰጠው አያችሁ? ጊዜ የሰጠው ቅል ድንጋይ ሰብራል አሉ። ትክክል ነው። የቀበሌ ሊቀመንበር እንኳን በዛች አጋጣሚ ተጠቅሞ ወንበር ሲያገኝ የማትነካዋን ቤተክርስቲያን ይነካል አሉ እና አስገራሚ ነው። በምን አይነት መንገድ እንዴት አድርጎት ጥሩ አላማ አለት። እናመሰግናለን። በዚሁ አጋጣሚ ከንቲባ ሲሆኑ ደግሞ ድፍረቱ ይበዛል። እኔ ነው ፈላጭ ቆራጭ ይላሉ። አዎ ግለሰቦችን አይደለም ማየት፣ የኔ ቢጤዎችን አይደለም ማየት፣ አድርብዮችን አይደለም ማየት፣ ፈሳሶችን አይደለም ማየት። ታላቋን አንጋፋዋን ቤተ ክርስቲያን ናት። ስርም መሰረት ያላትን ቤተ ክርስቲያን ናት። አያችሁ፣ ግለሰብን አይደለም ወይም ሌላውን አይደለም፣ እቺ ስር መሰረት ያላት አንጋፋ ቤተ ክርስቲያን ለሌሎት አብያተ ክርስቲያናት ለሌሎት እምነቶች ባለ እምነቶች እንኳን እናት መሆን የምትችል ስመጥር ታሪክ ያላት ሉዓላዊት ነሽ፣ የሀገራችን ክብር ነሽ ብለው ዝናዋን ከፍ አድርገው ሊመሰክሩና ሊናገሩ ይገባል። ከዚህ በተረፈ እንዲሁ ስልጣን ካለን ብሎ የኔ ቢጤ ዝና ፈላጊ ሰባኪውም ይሁን ባይታዊው ምኑም ይሁን ምኑ እንደው በሚነካካው መልኩ ማነህ አንተ የሚለው የግለሰቦች ትግል ከግለሰቦች ጋር ሳይሆን ወደ ቤተ ክርስቲያን። ሰምታችኋል። ሌላ ባለ እምነቶች ወደኋላ ይመጡበታል። እኔ ማንንም እምነት ይነካል አልኩም። ሌላው የትኛውም እምነት በኢትዮጵያ ላይ በነፃነት ሃይማኖቱን እንዲያከብር ፍቃድ ያስፈልገዋል ወይም ደግሞ መብቱ ነው። ግን እቺ ቤተ ክርስቲያን ሊያከብሯት ይገባል። እናታችን ሆይ ብሎ እቺ ቤተ ክርስቲያን ለሀገር ይህን አክል ባለ ውለታ ውላለች ብሎ እቺ ቤተ ክርስቲያን ታሪኳንና ስመጥርነቷን ገናነቷን ሊመሰክሩ ያስፈልጋል። እና ማንኛውም የቤተ ክርስቲያን ጠበቃ ነኝ የሚል ምእመን በእውቀት የተደገፈ እንደዚህ እንደው በዘመናችን እንደዚህ አይነት አባት እግዚአብሔር ሰጥቶናል። በእውነት በረከታቸው ይደርብን ነው። አሁንም ከዚህ በተረፈ እንዲሁ ስልጣን ካለን ብሎ የኔ ቢጤ ዝና ፈላጊ ሰባኪውም ይሁን ባይታዊው ምኑም ይሁን ምኑ እንደው በሚነካካው መልኩ ማነህ አንተ የሚለው የግለሰቦች ትግል ከግለሰቦች ጋር ሳይሆን ወደ ቤተ ክርስቲያኗ ነውና የሚሰራው። ማንም ማን ይሁን ከላይ እስከታች የመንግስት አካላት ከቀኝም ከግራ የኢትዮጵያን ቤተ ክርስቲያን ሉዓላዊነት ከዚህ ቀደም ክቡር ጠቅላይ ሚኒስትሩ እንደተናገሩት ያ ቃል እስከ መጨረሻው ድረስ የጸና ሆኖ የኢትዮጵያ ቤተክርስቲያን ከሀገርም በላይ አገር ናትና በሀገርነቷ ልትጠበቅ ይገባል። ከክብርም በላይ ክብር አላትና አገር ናት። ሰምተሃል? አረ ወዳጅ አገር ናት። የኢትዮጵያ ቤተክርስቲያን ዝም ብላ አይደለችም፣ አገር ናት። አሁን በዚህ በየወረዳውም በየዞኑም በየምኑም መምህራን ይሆናሉ። ፊደል እየቆጠሩ ፊደል መቁጠር ብርቅ ድንቅ የሚሆንባቸዋል። ፓስተር ሲባሉ ከዚያ በላይ ነገር ያለ የማይመስላቸዋል። ግድ የለም፣ እሱ የተሰጣቸውን ክብር ይዘው በራሳቸው ይሰጡ። ፓስተርነታቸው ግን የዚችን ቤተ ክርስቲያን ክብር ለመንካት የሚያስደፍር አይደለም፣ ቀና ብሎ የሚያሳይም አንድም ነገር የለውምና ሊጠነቀቁ ይገባቸዋል። ነገሯቸው ማስጠንቀቂያም ጭምር ነው። ሊጠነቀቁ ይገባቸዋል። እቺ ባለ ሉዓላዊት የሆነችዋን ማትደፈሯን ቤተ ክርስቲያን ስልጣን ወንበር አገኘሁኝ ብሎ ጊዜ አገኘሁኝ ብሎ እቺ ቤተ ክርስቲያን ከመንካት ሊቆጠቡ ይችላል፣ ያስፈልጋቸዋል። ምክንያቱም እቺ ቤተ ክርስቲያን
የሚንኩ ሰዎች ሁሉ ይገለበጣሉ፣ መጨረሻቸው አያምርም። እቺ ቤተ ክርስቲያን የሚነኩ ማለት ነው፣ እቺ ሃይማኖት የሚነኩ ሰዎች መጨረሻቸው ይገለበጣሉ። ምናልባት ዛሬ በስልጣን ወንበር ላይ ተቀምጦ ይሆናል፣ ምናልባት ከንቲባ ሆኖ ይሆናል፣ ምናልባት አንድ ከፍተኛ ባለስልጣን ሆኖ ይሆናል። ነገር ግን ጊዜ ሁሉም ነገር ይቀያይረዋል፣ ይለወጣል። እና እቺ ቤተ ክርስቲያን ከመንካት ከማንቋሸሽ ይዞታዋን ከመንጠቅም ሊቆጠቡ ያስፈልጋል። ያለዚች ቤተ ክርስቲያን ኢትዮጵያ የምትባል ሀገር የለችም ነው የሚሉት። ቤተክርስቲያን በጸሎት ሁሉንም እግዚአብሔር ይቅር እንዲላቸው ትለምናለች። ዛሬም ልብ እንዲሰጣቸው ትለምናለች። ከዚህ ውጭ ግን አይነቱ መንካት መነካካት በደል መሆኑን ያውቁ ይገባቸዋል። መቼ ውለታዋ ተረሳና? መቼ ውለታዋ ተረሳና? ሁሉን የተቀበለች ቤተክርስቲያን፣ ሁሉን ያስተናገደች ቤተክርስቲያን፣ ሁሉን በክብር እጆቿን ዘርግታ ለተቀበለች ቤተክርስቲያን ወርቅ ላበደረ ጠጠር ሆነን የነገሩ ምን አለች? ያም ተነስቶ ያቃጥላታል፣ ያም ተነስቶ ልጆቿን ይገላል፣ ያም ተነስቶ ይፈክርባታል፣ ያም ተነስቶ ዘራፍ ይልባታል። ለዚህ ሁሉ አቅማቸው ግን የእኛ ደካማነት ስድብ አያጸድቅም ወገኖች። አሁን ስድብ ያጸድቃል ተብሎ የታወጀ ይመስላል። ስድብ ያጸድቃል? አያጸድቅም፣ አያጸድቅም። ብድግ ብሎ የእኛም ጠማማ ስድብ ነው የሚጀምረው፣ ከላይ እስከ ታች ባለስልጣን አይል ምን አይል፣ ዝም ብሎ የስድብ ውርጅብኝ ስለተሳደበ ያደገ የከበረ የገነነ ሃይማኖቱን የጠበቀ ይመስለዋል። ሌላውም ደግሞ ያንን ይከተልና ይችን ታላቅ ቤተክርስቲያን የማትደፈረዋን ያለ ስሟ ስም ሲሰጥ የማትደፈረዋን እውነት ነው። ከስድብ እንንሳ፣ ንስሐ እንግባ፣ የማንንም ክብር አንንካ፣ የሁሉንም ክብር እንጠብቅ፣ ክብራችንንም አናስነካ፣ ለሃይማኖታችን እንኖር። ለሃይማኖቱ አንገቱን የማይሰጥ ክርስቲያን አይኖር። ብዙዎች አባቶቻችን እናቶቻችን የሃይማኖት ፍቅራቸውን የሚገልጹ እየጠጣችሁ ለማንኛውም ቤታቸውን በመስጠት ነው፣ ማተቤን በማለት ነው እንጂ በስድብ አይደለም ሃይማኖታቸውን የጠበቁት። መቼም ይሄ ሲኒ ኮከብ የለም ብላችሁ ደግሞ ይህንንም ስበሩት ባንዲራ እንዳወረዳችሁ ማለት ነው። በመስተካከርም አይደለም ሃይማኖታቸውን የጠበቁት። ሃይማኖታቸውን የጠበቁት በጾም በጸሎት በትርምት ወደ እግዚአብሔር በመጮ ሃይማኖታቸውን ጠብቀዋል፣ ሀገራቸውን ጠብቀዋል፣ ፍቅራቸውን ገልጸዋል፣ የራቀውን አቅርበዋል፣ የደለደለውን ልብ እንዳይዋምስ ዝቅ አድርገዋል፣ ሸለቆውን ሞልተዋል፣ ተራራውን ንደዋል። አባቶቻችን በፍቅራቸው በጸሎታቸው ዛሬ ደግሞ በስድቡ ማይሰደብ ማናል አባሱ ይሰደባል፣ መፍራሩ ይሰደባል፣ ቄሱ ይሰደባል፣ ዲያቆኑ ይሰደባል፣ ካህናቱ ይሰደባል፣ መንግስት ይሰደባል። ሁሉም ተሳዳቢ ይሆናል። ከእኛም ውስጥ ሰምተሃል፣ እያንዳንዱ ቦታ ላይ ሀገር ውስጥ ቁጭ ብለህ፣ አውሮፓ ቁጭ ብለህ፣ አውስትራሊያ ቁጭ ብለህ፣ አሜሪካ ቁጭ ብለህ የምትነቅፍ ሳትሰራ የምትነቅፍ ጳጳሱ ምን ሰራ፣ ፓትርያርኩ ምን ሰራ፣ ካህናቱ ምን ሰሩ እያልክ ቁጭ ብለህ ባላየሁና ባልሰራኸው የምትነቅፍ ምዕመን ወጣት መጠንቀቅ ያስፈልጋል። እነሱ ሁሉም ነገር በማስተዋል ነው የሚሰሩት። እንደኛ በስሜት ብቻ አይደለም የሚነዱት፣ በመንፈስ ቅዱስ ማደሪያ ናቸው እና በመንፈስ ቅዱስ ተመርቶ ነው ሁሉ ነገር የሚያደርጉት እና ልንጠነቀቅ ያስፈልጋል። በተለይ ውጭ ቁጭ ብለን የምንነቅፍ፣ የምንሳደብ፣ የምናንቋሽሽ ጳጳሳቱን ሳይቀር የምናዋርድ ምዕመናን ሰባኪነን ባዮች፣ መምህራንን ባዮች፣ የቤተ ክርስቲያን ተሟጋጅ ጠበቃነን ባዮች ከድርጊታችን ልንቆጠብ ያስፈልጋል። ቤተ ክርስቲያን ጠበቃ ብንሆንላት እንኳን በመሳደብ ሳይሆን እንዳሉት በእውቀት በእውቀት በመረጃ በማስረጃ እንዲሁም ደግሞ በንጽህናም በቅድስናም ጭምር ነው። መንፈስ ቅዱስ ከሱ ካልሆነ ማንም ሰው ከቤተ ክርስቲያን ጎን ቆሞ ለቤተ ክርስቲያን ጠበቃ ሆኖ ሊማጎትላት አይችልም። የመንፈስ ቅዱስ ማደሪያ ሊሆን ያስፈልገዋል። በንስሐ ህይወቱን በሃይማኖት የኖረ ሊሆን ያስፈልገዋል። ስለዚህ እኛ ማንም እንደፈለግን እየወጣን እንደፈለግን እየገባን እንደፈለግን እየጠጣን እየበላን
ስለ ቤተ ክርስቲያን ብቻ የሆነ በስሜት ሆነን ጳጳሳቱንም ሌሎችንም የምንሳደብ ልንቆጠብ ያስፈልጋል። ምናልባት ለቤተ ክርስቲያን አያገባንም ማለት አይደለም። ያንዳንዱ ምዕመን ስለ ቤተ ክርስቲያን ያገባዋል፣ ግን የስራ ድርሻችንን ማወቅ ያስፈልገናል። ሰባኪው ምን ማድረግ አለበት? መምህሩ ምን ማድረግ አለበት? ተራ ምዕመኑ ምን ማድረግ አለበት? ካህኑ ምን ማድረግ አለበት? ጳጳሱ ምን ማድረግ አለበት? ፓትርያርኩ ምን ማድረግ አለበት? እያንዳንዱ የስራው ድርሻውን ማወቅ አለበት ማለት ነው። ስለዚህ ያለ ስራ ድርሻችን ገብተን ባንፈተፍት የተሻለ ነው እላለሁኝ። እስቲ ወደ ቀጣዩ ነው። ቤተክርስቲያን ከማይመጥን ትርክበክ ይመራል። ቤተክርስቲያን ንግግራችን ሁሉ ቤተክርስቲያኒቱን የሚመጥን የቤተክርስቲያኒቱን ክብር የሚገልጽ ከፍተዋል ማይረጎል ወደ ላይ ሰማያዊ ሰማያት የሚወጣ ነው መገለጽ ያለበት። ምክንያቱም ታላቅ ናታ ቤተክርስቲያኒቱ። አንዳንድ ጊዜ ጓሮ ሲያረጅ እንዲሉት ወይም የእሳት ልጅ አመድ እንደሚባለው ነገር ጀለቢጤዎች የእሳት ልጅ አመድ እንኖባሎች ብቻ ወይም ስም ፈላጊ ብቻ ወይም ዝና ፈላጊ ብቻ እራስ ወዳድ ብቻ ይሆንና አለበለዚያም ደግሞ በስድብና በንትርክ የሚዲያውን ዳርጎች ከዛም ከቀኝም ከግራም በማጠላለፍ በወሬ ነጋሪት ጉሰማ ሃይማኖቱን የጠበቀ ያከበረ የሚመስለው ብዙ አሉባልተኛ ተፈጥሯል። ያ ነው ወንቁም ነገር። ሃይማኖት የሚገለጸው በቃልም በተግባርም ነው። ሃይማኖት የሚገለጸው በፍቅር በጸሎት ነው። ሃይማኖት የሚገለጸው የራቀውንም በጥንቃቄ በፍቅር በመሳብ በማቅረብ ነው እንጂ እንካ ስላንተ እያሉ ውዝግብ በመፍጠር ጥላቻን በማንገስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገልጣም አታውቅም። ባለፈው የስላሴ ዕለት ተናግሬያለሁ። ዛሬ ነቢያት ተነስተዋል። የትኛውን ነቢይ እንደምንለው አለው ዳኞች አሳምረው የተነትኑታል። ፖለቲካውን የትኛው እውነት ነው እንደ አሸን ፈልተዋል እንጂ የትኞቹ ነቢያት ብለን ለመግለጽ የማንችለው መንፈሳውያን ሆኑ ስጋውያን ስማቸውን መንፈሳውያን ያሰኙ በበረሃ በጫካው በገዳማቱ በሁሉም አሉ የሚባሉ ፖለቲካ ይሉት ሃይማኖታዊ፣ ሃይማኖታዊ ይሉት ፖለቲካዊ የተቀላቀለ የተሰረቃጠረ ከእግዚአብሔር ቃል ጋር የማይመች የሚጋጭ እርስ በርሱ የተቀላለፈ ብዙ ነገሮችን እንሰማለን። መንፈሳውያን ከሚባሉት ይህ ሁሉ የማይጠቅም ስለሆነ የሚጠቅመንን እንደ ጥንቶቹ እንደ አባቶቻችን የሚያስተምረውን የሚመክረውን የእግዚአብሔርን ንጹሕ ስንዴ እንዝራው። የእግዚአብሔር ቃል ንጹሕ ነው፣ እንክርዳድ የለበት። እንክርዳድ እንኳ ተመሳስሎ ቢያል እንንቀለው ቢባል ምናልባት አብሮ ይገል ተብሏል። የሚነቀልበት ጊዜ ስላለ፣ ለእሳት የሚጣልበት ጊዜ ስላለ፣ ስለዚህ ምንም እንኳ አብሮ ተመሳስሎ የሚኖር ቢኖር ግን ገዢ ሳይሆን መሪ ሳይሆን መሪነቱን ለእግዚአብሔር ሰጠን። መሪነቱን አባቶቻችን በሰሩልን በደነገጉልን በቀኖናችን በሕጋችን ብቻ እየተመራን ይችን ሉዓላዊት ቤተ ክርስቲያን እንጠብቃት። ዛሬም ነገም ክብርት ናት። በኢትዮጵያ ምድር ላይ ክብሯን ሊቀንሱ የሚገባቸው ማንም ማል ሊኖር አይገባም። እንደ ሀገር ሀገርን ይመሩ ዘንድ የተሾሙ ልዩ ልዩ እምነት ያላቸው የመንግስት ባለስልጣናት ቢኖሩ እንደ ሀገር ሀገርን ይምሩ፣ እናከብራቸዋለን፣ ችግር የለብንም። ቤተክርስቲያናችንን ሲነኩ ግን አትንኩን እንላለን። አትንኩን እንላለን። እውነት ነው። አትንኩን ነው ካልነኩን አንነካ። ክብሯን አትፈሩ። የምትናገሩ ሰምታችኋል። ባለስልጣናት፣ የጊዜው ባለስልጣናት ሰምታል። በማስተዋል ተናገሩ። የቤተ ክርስቲያኒቱ ሉዓላዊነት አትርሱ። ነገ ማጣፊያው እንዳያጥራችሁ ብለን እናስጠነቀቃለን። ምክንያቱም ውጊያው ከሰው ጋር ሳይሆን ከእግዚአብሔር ጋር ስለሆነ ከእግዚአብሔር ጋር ተዋግ ሰምታል። የአንዳንዱ ወንበር ላይ ተቀመጥክ ባለስልጣን ጊዜ ከፍ ያደረገ ሰምታል። የምትዋጋው ከቤተ ክርስቲያን ብቻ አይደለም፣ ከእግዚአብሔር ጋር ነው የምትዋጋው። ኋላ ምንድን ነው ደብቁኝ እንዳትሉ ነው። ኋላ ደብቁኝ፣ አሁን ደግሞ እንዲህ አድርገን ደግሞ ኋላ ደግሞ ደብቁን ይመጣል እና ስለዚህ የምንዋጋው ከቤተ ክርስቲያን ነው። ስለዚህ ባለስልጣን ጊዜ የሰጠ ወንበር የሰጠ ከፍ ያደረገ ሁሉ
በዚች ቤተ ክርስቲያን እጅህን ከማንሳት ልትቆጠብ ያስፈልጋል። ከገባህ ይገባሃል፣ ይመክሩሃል። እንደዚህ የሚገስጹ የሚመክሩ እጅግ ጸጋ ይበዛላቸው ቤተ ክርስቲያን ያፈራቻቸው ይሆን። እንደዚህ አይነት የእግዚአብሔር ሰዎች አሉ። ከሰማ ስማ፣ ካልሰማ ጊዜው ይመጣልና ያኔ በጊዜው የሚሆነውን ታያለህ ማለት ነው። ተጠንቀቁም ጭምር ነው። እስቲ እግዚአብሔር ያሸነፈ ደግሞ ማንም የለም። ከዘመን መማር ይቻላል። ምን የተነሳ ነገር እግዚአብሔርንም እኮ የለም እስከ ማለት ተደርሷል። እግዚአብሔርን የለም ያሉ ሰዎች ዛሬ የሉም፣ እግዚአብሔር አለ። ይህ ነው ቁም ነገሩ። ስለዚህ እግዚአብሔር ትናንትም አለ፣ ዛሬም አለ፣ ነገም ይኖራል። ቤተክርስቲያንን ደግሞ መስርቷታል፣ አክብሯታል፣ ከፍ ከፍ አድርጓታል። ይልቁንም ደግሞ የኢትዮጵያ ቤተክርስቲያን ኢትዮጵያ እኮ ዛሬም ባለውለታ ነች። እንደው እስኪ በሞት ለመሆኑ የእምነት እኩልነት ተብሎ ብዙ ይነገራል። እኔ የእምነት እኩልነትን የምመለከትበት መንገዴ የተለየ ነው። ማንኛውም ኢትዮጵያዊ ሰው ያመነውን አምኖ የሚያምነውን እምነቱን የሚያራምድበት ቦታ ይሰጠው አምናለሁ። ክብሩ ይጠበቅለት አምናለሁ። ማንነቱን ይጠበቅለት አምናለሁ። ግን ብድግ ብሎ ይችን ጥንታዊት አንጋፋ እናት ቤተክርስቲያን እኔም እንዳችን ኩልለኝ የሚል ከሆነ ተሳስተሃል ነው የምለው። እናንተ እኮ አይደለም ሰምተሃል። ትክክለኛ ነገር ነው የሚናገሩት። እንዳልኳቸው በመንፈስ ቅዱስ የሚመሩ ትክክለኛ ለማንም የማያዳሉ አባት ናቸው። እና የትኛውም ባለ እምነት የትኛውም የሙስሊምም የፕሮቴስታንትም የካቶሊክም የትኛውም ሃይማኖት ኢትዮጵያ ላይ የመኖር ሃይማኖቱን የማስፋፋት ምን ማለት መብት አለው፣ ቦታ የማግኘት መብት አለው። ሁሉም ነገር ይፈቀድ፣ መብቱ ይጠበቅለት፣ በነፃነት ያክብር ነው ያሉት። እሳቸውም ቢሆን ግን ከዚች ቤተ ክርስቲያን እኩል እሆናለሁ የሚለው ነገር በፍጹም መቼም ቢሆን ነገም ቢሆን ወደፊትም ቢሆን እኩል አትሆንም። ተሳስተሃል በሉት፣ ንገሩት። በብዙ ነገር በሃይማኖት ብቻ አይደለም፣ እንደ ሀገር እንደ ኢትዮጵያ ለመሆኑ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውጭ የትኛው እምነት ነው ኢትዮጵያን የገነባ? ከተፈጠረበት ጊዜ ጀምሮ መስራቱ እየቀር አይደለም። የትኛው እምነት ነው ለኢትዮጵያ ፊደል ቀርጾ ኢትዮጵያን የገነባች ቤተክርስቲያን ናት? አየህ፣ እምነት ነው ለኢትዮጵያ ቁጥር ቀምሮ የሰጠ ፊደል ቁጥር ትምህርት ቤት ገንብቶ ትምህርት ቤት ያዝልኝ ዛሬው የዘመኑ ትምህርት ሳይመጣ ፊደል ያስቆጠረ የትኛው እምነት ነው? እስኪ ንገሩ። የሚዳሰስ ቅርስ እዚህ ቤተክርስቲያን ብቻ ነው ያለው። ሰምተሃል? የሀገሪቱን ትልቅ የገቢ ምንጭ የያዘችና የኢትዮጵያ ቤተክርስቲያን ነች። እንደ እውነቱ ከሆነ ክቡር ከንቲባ እርስዎትን ምሳሌ አድርጌ ልናገር ከይቅርታ ጋር። እንደውም ወደፊት ከተማዋ ባህር ዳርም ሊያስብበት የሚገባው ክብሯም እየታወቀ አይደለምና ለሌላው ምሳሌ እንድትሆኑ ጭስ አልባ ኢንዱስትሪው ትልቁ ገቢ ምንጭ የኢትዮጵያ ነው እና ገቢያችንን ወደ ኢትዮጵያ ፈሰስ እንድታደርጉ ነው ምንለው። አዎ ሁኔታ ነ የሚታው ነው። ዓለም የመሰመሳል፣ ቱሪስቱ ይነጉዳል። ከዚህ ቤተክርስቲያን ተገልግቶ ይህንን አይቶ ነው የሚሄደው። ከዚያ በኋላ ምናልባት ጭናዳ ዝንጀሮ ምናምን እሱን አግድ የለም አንከራከርም፣ የጋራ ነው። የነገስታቱ አጽም ሳይቀር ያለው ፖዚቲ ቤተክርስቲያን ነው። የናጼ ዘርዓ ያዕቆብ፣ የናጼ ፋሲል፣ የናጼ ሱስንዮስ፣ የናጼ ዳዊት፣ የሊቃነ ጳጳሳቱ የጥንቶቹ ከግብፅ የመጡት በዚያው ገዳማችን ላይ ነው ያለ። የነገስታቱ ዘውዱ፣ አክሊሉ፣ አልጋቸው፣ ልብስ
የጥበብ ጽሑፎች መጻሕፍት፣ የሃይማኖት መጻሕፍት ዛሬ ዓለም በረቀቀ ካሜራው እየወሰደ መድኃኒት የሚቀመምባቸው እኮ እኔ ቤተክርስቲያን፣ እኔና እናንተ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚገኝ እንጂ የትሞት አለም። መቼም እሳቸው ላይ ባሉት ነገር ላይ ደግሞ መናገር ማለት ልክ በፀሐይ ላይ ሻማ እንደ ማብራት ነው። ሰምታችኋል። እኛ ቤተክርስቲያናችን አላወቅናትም እንጂ ያወቋት አባቶቻችን ስለ ቤተክርስቲያን እንደዚህ ይናገራሉ። ስለዚህ ለቤተክርስቲያንም ጠበቃ መሆን ካለብን አውቀን በእውቀትና በመረጃ በማስረጃ በታሪክ የተደገፈ ነገር ቢሆን እንዴት አባቱ እንደሚያምር አያችሁ። እቺ ቤተክርስቲያን ለሀገር ብቻ አይደለም የዓለም ሀገራት ሳይቀሩ በምርምሩ በፍልስፍናው ብትሉ በተለያየ በመድኃኒት ቅመማው ብትሉ ለዛ የሚጠቅማቸው ነገሮች የሚፈልጉትና የሚያገኙት ከየት ነው? ከዚች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት፣ ከየትም አይደለም። እና ለሀገር ብቻ አይደለም ለዓለምም የተረፈች ቤተክርስቲያን ናት። ስለዚህ ማሰሪያው ግበሩ እንካ ወደ ማሰሪያው መጥተዋል ማለት ነው። ለንስሐ የሚያበቃችሁን በቃም ሰራሰው ማንኛውም ሰው ቃልና እኛንም ጨምረው የቤተ ክርስቲያንን ክብር ዝቅ ያደረገውን ከውስጥም ከውጭም ያለው በእምነቱም ውስጥ ሆን ከእምነት ውጭ ያለው ማስተዋል ይገባል። ቤተ ክርስቲያኒቱን እንጠብቃል። ምናልባት ብዙዎቹ ለምን ዝም አለች? ይቺ ቤተ ክርስቲያን የተለመደ ቋንቋ ነው። አዎ ዝምታን እንመርጣለን። መልካም ቀን እንዲሆን እሳት ሲቀጣጠል ውሃ እንኳ ብቻውን የማያጠፋው ስለሆነ ከውሃው ጋር የሚጨመር ነገር አለ፣ ኬሚካል። እሳቱም ቢጠፋ እሳት በሚነድበት ጊዜ አገሪቱ ላይ የኢትዮጵያ ቤተክርስቲያን የሀገር ፍቅር ስላላት የወገን ፍቅር ስላላት እሳቱን በእሳት አቀጣጥላ የመጣው ይምጣ የምትል ስላልሆነች መጀመሪያ ሁሉም እንዲድን ሁሉም ወደ ነፍሱ እንዲመለስ በማስተዋል መጸለይ ማስተማር ሰላምን ማወቅ ስላለባት ነው። ዝምታዋ የፍርሃት ዝምታ አይደለም። ዝምታዋ ፍራቻ አይደለም። ሻላት ያስችላት ደግሞ ሞቅ ሞቅ የሚላቸው ሰዎች ተነስ፣ ምን ጳጳስ አለ፣ ምን ሲኖዶስ አለ ሲሉ ዛሬ የሚሰማል። ሰምታ የሌሉ እነሱ ናቸው። ሲኖዶሱ ዛሬማ የሌሉት እነሱ ናቸው። የሌሉት እኛ ነን። በሰከነ መልኩ በተረጋጋ መልኩ ሰላም እንዲሰፍ አንድነቱ እንዲሰፍ በማስተዋል የሀገር ፍቅር ግድ ስለሚለው የወገን ፍቅር ስለሚያስገድደው ሲኖዶሱ መክሮ ዘክሮ ይሰራል። አንድ ጊዜ ሲሞቀው ያዘው ልቀቀው የሚል ሲኖዶስ የለም። ሲለምቀው በለው ልቀቀው አይዞች አሁን ደህና ነው የሚል የለም። በማስተዋል እያንዳንዱን ነገር ይሰራል። የሰሞኑንም ወሬ የሰሞኑንም ጩኸት ሰምተነዋል። ዛሬም ለምን ባንዲራ ትይዛላችሁ የሚል ጉስምታ እንዳለ ሰምቻለሁ። በደንብ አድምጥልኝ። ማነህ ወገኔ? ለምንድን ነው ባንዲራ አረንጓዴ ቢጫ ቀይ ኮከብ የሌለበት ባንዲራ ለምን ትይዛላችሁ ብሎ ትላንትም ጥምቀት ላይ አይታችኋል፣ የተለያየ ቦታ ላይ ሲያወርዱ እንደነበረ ይታወቃል። እስቲ ከቤተ ክርስቲያን ጋር አረንጓዴ ቢጫ ቀይ ባንዲራ ምንድን ነው የሚያገናኘው? ምናልባት አንዳንድ ለብሔር ብቻ የሚሰጥበት አጋጣሚ አለ። አረንጓዴ ቢጫ ቀይ ለአንዱ ብሔር ሰጥተን የአንዱ ብሔር አርማ ወይም መገለጫ የሚያደርጉ ብዙ ሰዎች አሉ። ግን እስቲ ትክክለኛው የቤተ ክርስቲያን እውቀትና ታሪክ የሚያውቁ የእግዚአብሔር ሰው የሚሉትን ነገር እስቲ ባንዲራው ከቤተ ክርስቲያን ጋር ምን ያገናኘዋል፣ አረንጓዴ ቢጫ ቀይ ባንዲራ ምን ያገናኘዋል የሚለው ነገር እስቲ ስሙት አብራችሁ። ለአትረፍ ያለው በህልሙ ግን ይሸከማል። እንቅልፉን እንዳይተኛ ግን ይሸከማል። አንዱ በእሳቱ ላይ፣ አንዱ በባህሩ ላይ፣ አንዱ በአየር ላይ ሲንሳፈፍ የሚያደር ብዙ ህልመኛል። አሁንም ያጣለ ያጣለ ባንዲራው እኮ የኢትዮጵያ ቤተክርስቲያን የፖለቲካ አይደለም። ፖለቲከኞች ከመጀመሪያው ጀምሮ የራሳቸውን አርማ መሀል ላይ ይለጠፉበታል። በንጉሠ ነገሥቱም ጊዜ አንበሳው አለ መስቀሏል። በደርግም ጊዜ እኔ በነገሥኩት በያየሁበት ሌላ ነገር አለው። ማጭዱ ነው ዶሞ ነው። አሁን ደግሞ ምንድን ነው የሚባል ከዋክብት ናቸው ወይም ሌላ ስያሜ የሚሰጡታል አለው። ደግሞ ነገር ያናውቀውም የኢትዮጵያ ቤተክርስቲያን ግን ንጹህን ባንዲራ በሰማይ ላይ የምታየውን የቃል ኪዳኑን ባንዲራ ይዘው የምትመ
ሰምታል ቀስተ ደመና ናት የቃል ኪዳን ናት አረንጓዴ ብጫ ቀይ ምንም አይነት ከፖለቲካና ከብሔር ጋር የሚገናኝ አይደለም ብሎ ያስተማሩን ነው እስቲ እንጨርሰው ምን ያስጠላል ምን ያስደነግጣል ምን ያስፈራል ባለ ደረሰ ጊዜ ቁጥር ከወጣቱ ጋር መላተምን ምን አይነት ቀድም እንዳልኩት የቀበሌው ሊቀመንበር ስልጣን ናቸው የቀበሌው ሊቀመንበር ስልጣን ስልጣኑ ለማሳየት የሰው ልቀቀው ይሄ የኛ አይደለም ይላል ምን ያደብተው ሃይማኖት ቦታ ነው ይህ ሃይማኖት ቦታ ነው የሃይማኖቱ ማስጌጫዎች ማድመጫዎች ማስዋቢያዎች አሉ የመጀመሪያው ጃንጥላው መስቀሉ አርማችን ነው ከዛ ደግሞ የቃል ኪዳኑን ባንዲራው እንደውም እኛ እስኪ ከነገሩ ዝም እንበል እያል ከኔ ጀምሮ እስኪ ተዋቸው እያልኩ ነው የኖርኩት አንዳንድ ጊዜ ግን ዝም ላሉት ቁጥር ቁንጫ ምድነሚ አቤት የተለቀለቀለት ይብሳታል ያበደው ምን ሲለቀለቅ ብሳት ነው እኛ አንዳንድ ጊዜ መገሌ ማለላችሁ የመከሩለት ያዛሉ ሲመክሩት እና እባካችሁ ለንስሐ እንዘጋጅ የቤተ ክርስቲያን ታንክር እንጠብቀው የሚያስፈልጋል ምን ማድረግ ብለን ዛሬ ቤተ ክርስቲያናችንን እንጠይቃት ንስሐ ምግባ የራራ ልብ ይኑረን ፍቅር ይኑረን ተሳስሮ መኖር ይኑረን እንተዛዘን ኢትዮጵያውያንን ሌላው እምነቱን እንርሳው ሌላው ሌላውን ስንት የሚኖርበት ሀገር አሜሪካ አውሮፓ ሃይማኖቱን ክዶ ሌላ መልክ ቀይሮ ሌላ መልክ አውጥቶ የነበሩትን የጸሎት ቤቶች ዘግቶ ለጭፈራ ለምን ለምን አውሎ እኛን የምናምነውን ኦርቶዶክሳውያንን ለማሳመን ቢመጣ አትበሉ ሲፈልግ ጉድጓዱ ይቆፍርልናል ሲፈልግ ስንዴ ይሰጠናል ስንዴውም ውሃውም ግን ማታለያና የሀገር ማጥፊያ እንጂ የእምነት ማጥፊያ እንጂ ሌላ ነገር አይደለም እውነቴ ነው ወደር እንጠላ ስለዚህ ራሳችንን እንሻል ፍቅር ኑሮን እንስራ ሰርተን ራሳችንን እንለውጥ ከበተ መጽዋችነት እንራል ጥረን ግረን እግዚአብሔር ንጹህ አየር ንጹህ ምድር ንጹህ የከበረ ቦታ ሰጥቶናል እግዚአብሔር ብንለምነው ሰማይ ዝናቡን እንዲሰጥ የሚደረግበት ሀገር ነው ምድር ልምላሚዋን የምትሰጥበት ሀገር ነው በአባቶቻችን ጸሎት እንደ አባቶቻችን ፍቅርን ይዘን እንኖር ለዚህ ሁሉ መድኃኒቱ ንስሐ ነው ከዚህ ውጭ ግን ተከበራችሁ አባቶችና እናቶች ወንድሞችና እህቶች እባካችሁ እባካችሁ በፌስቡክ አትመሩ አሁን የንስሐ አባታችሁ ማን ነው የሚባል ፌስቡክ ነው ሰምታል ያው ለብዙዎቻችን የንስሐ አባቶቻችን ፌስቡክ ነው እውነት ነው ሰምታችኋል አረ በፌስቡክ ወሬ በፌስቡክ የምትሸበር አገር የምታምስ በለው ግደለው ፍለጠው የምትል ስማልኝ ሰባካችሁን ነው ማን ነው የሚባል ሚክላው ነው ለዚህ የሚታየው ካህኑ እዚህ ተረስቷል እንደምናልባት አንዳንድ ጊዜ ጸበል ለመርጨት ትጠሩት ይሆናል አረ ግድ የላችሁም ፊት ለፊት እንማራራ ቤተ ክርስቲያንና የሰጎን እንቁላል አንድ ነው ሲባል አልሰማችሁ ሰጎን ልጆቿን ፍልፍላ ለማውጣት አይኗን ከእንቁላሏ አትለይ የሚባል ቤተ ክርስቲያንም ከልጆቿ አይኗ አይለይ ማለት ካህናት ከልጆቻቸው ልጆች ከካህናት ከአባቶቻቸው ሳይለያዩ ተመካክረን ተነጋግረን ንስሐ መግባት ነው ዛሬ ግን መምህር ገሌ የንስሐ አባቴ እንዲያሉ ከማለት ይልቅ ፌስቡክ እንዲውሏል ደግሜ ላቸዋለሁ ሰሞኑን በዚሁ በአዲስ አበባ መስቀል አደባባይ ጉዳይ ሲኖዶስ ተጠራ ተብሎ አለም የቀለጠ በፌስቡክ የሲኖዶስ አባል አንዱ ነኝ ሲኖዶስ ሲጠራ አንዱ ተጠሪ እንደሆንኩኝ አምናለሁ እንትን አልተላለፈም ነበር ሲኖዶሱ ያደረገው ቋሚ ሲኖዶሱ እዚያው ግቢ ያሉትን እስኪ እንመካከር ለሚቀጥለው እንድንጠራ ሌሎቹ እንደ የተባለ ያችን ጥራዝ የነጠቀ ግን ሲኖዶስ ተጠርቷል አለና ጎሰመ ከዚያ በኋላ እኔን ሲያዩ ደግሞ ለምንድን ያለ ነገሩን ቸል ትላለ እንዴ ለምንድን ነው እዚያ ሄደህ አንተ የማትነጋገር ሳልጠራ ናፍቆ መባል አለብ ጥሪ እኮ መድረስ አለብን ዝም ብሎ እኮ በስሜት አይደለም ደግሞ እኔ የፌስቡክ ተጠቃሚ አይደለሁም መቼም አላለም እውነታው እንደዚህ አይደለም ስንባባል በኋላ ይጠግባል እና እባካችሁ
እጠቅላላ ውቀት እኔ ያችሁ አትስማ ሌላችሁ ግን በረጭት ጀሯችሁ ማጣሪያ ይኖረው እናጣረው ማጣሪያ ያስፈልግ። ስለዚህ ቤተክርስቲያን አንድነቷን ጠብቀን ለነገው ትውልድ ለማስረከብ እስከፈለግን ድረስ ንስሐ ገብተን የአባቶቻችንን ጥሪ እየተቀበልን እንጓዝ። ማንም እርግጠኛ ሁኝ የምነግራችሁ እርግጠኛ ሁኝ መቶ በመቶ ለቅድስት ቤተክርስቲያን ራሱን የማይሰጥ ሊቀ ጳጳስ የላችሁ። ይህንመን ለቅድስት ቤተክርስቲያን ከልጆቹ ፊት ተሰልፎ አንገቱን የማይሰጥ ማንም ማን በአሁኑ ሰዓት እንደዚያ የሚባል ጳጳስ የለ። ችግሩ ያለ እንደው ራሳቸውን ከፍ ከፍ ያደረጉ እኛን ልምራችሁ ሲሉን እየሰማ ነው። የኔ ቢጤ እሱ ላይ አይሰራም። ከመራው እመራሃለሁ፣ ካልመራሁ ደግሞ ዳዊትን እየደገምኩ ገዳም እኖራለሁኝ እንጂ አልጨመላለሁ። እንዲህ አይነት ውስጥ አጋ። ስለዚህ ቤተ ክርስቲያን ደግሜ ምላችሁ እንዳንድቀኑ ከልጆቿ እኔ ከልጆች የምፈልገው ያላየሁትን አይተዋል ወይ ያልሰማሁትን ሰምተሃል ወይ ማለት እንደ ምክር ደግሞ ይጠቅማል የሚባለውን ከኔ የራቀውን ከኔ ሩቅ የሆነውንና ያልሰማሁትን ይህንን ስማ ብሎ ማቅረብ የልጅነትና የአባትነት የመሪነትና የተመሪነት ተባለ። ዛሬ ዛሬ ግን በመንፈሳዊም በስጋዊም መሪውን አንተ ቁጭ በል እኔ ልምራህ የሚል ትውልድ ተፈጠረ። ይሰራል ተመሪው መጀመር ለመምራት ለመሪ ይመክሩታል፣ ያሳዩታል፣ ያቀርቡለታል እንጂ እኔ ልምራ ተብሎ ትግል አይገባም። መሪ ሁኖ ሊመራ የሚችለው በስጋዊም ሆነ በመንፈሳዊ እግዚአብሔር የፈቀደለትና እግዚአብሔር የሾመው ነው። ከመንገዱ ሲወጣ መልኩን ሲቀይር አላማውን ሲስት ግን የለም መንገዱን ርቀሃል ስተዋል ወደ መንገድ ግባ ብሎ መንተር መስከር ደግሞ የህዝብ ነው። እንዲህ እንመራራ ባካችሁ። አሁን አሁን ገበያውን የሚያደሩት ራሳቸውን የመሪ መሪ ያደረጉ ሲፈልጉ ፓትርያርክ የሚሆኑ ሲፈልጉ ሊቃነ ጳጳሳት የሚሆኑ ሲፈልጉ ከመንግስት በላይ መንግስት የሚሆኑ ብዙዎች ተፈጥረዋልና በእንደነዚህ አይነት ጆሮችን ካደነቆር ነው መዳኛችንም እንጃ የሚል ጥያቄ ያመጣልና ለንስሐ እንግባ፣ እንዘጋጅ፣ ራሳችንን ቤተክርስቲያናችንን እንጠብቅ፣ ሀገራችንን እንጠብቅ። የኢትዮጵያ ቤተክርስቲያን ልዩ የሚያደርጋት ለሀገራዊ ፍቅር አላት፣ ወገናዊ ፍቅር አላት። ገሌ ወገሌ ሳትል ሁሉንም ወገን ታከብራለች። በኢትዮጵያዊነቱ ተስማምቶ መኖርም ታስተምራለች እንጂ አትማርም። ስለዚህ ያመፀ፣ የደነደነ፣ የሸፈተ፣ የራቀ ከኔ በላይ ላሳር የሚል ቢኖር ዝቅ ይበልና ራሱን ያስተካክልና ንስሐ ገብቶ በፍቅር በሰላም በጋራ ሀገራችን እንደ ሀገር በአንድነት ለሀገራችን እንኖር እንስራ። እንደ ክርስቲያን ደግሞ ቤተ ክርስቲያናችንን እንጠብቃት። የሰላም አምላክ ሀገራችንን ኢትዮጵያን ይጠብቅን። አሜን። እንደምን ቆያችሁ? እኔ ተመስጬ እየሰማሁት ነበረ። ለቤተ ክርስቲያን የሚያስፈልጋት እንደዚህ በእውቀት የተሞሉ የቤተ ክርስቲያን ምንነቷን ጠንቅቀው የሚያውቁ ቤተ ክርስቲያንን ከነ ታሪኳ ከነ ክብሯ ከነ ሉዓላዊነቷን ጠንቅቆ የሚያውቁ እንደዚህ አይነት አባቶች ቤተ ክርስቲያን አላትና እግዚአብሔር የተመሰገነ ይሁን። ሰምታችሁታል፣ እኛ ምን ማድረግ እንዳለብን ምእመናን። ከዛ ውጭ ደግሞ ሌሎች ጊዜ የሰቀላቸው በቤተ ክርስቲያን እጃቸውን የሚያነሱ ቅድም ብለውታል፣ የቀበሌ ሊቀመንበር ስልጣን ብለውታል። እናንተም ትምህርትም ተሰጥቷችኋል፣ ምክርም ነው፣ ተግሳጽም ነው። እምቢ ካላችሁ ደግሞ ጥንቃቄም ማስጠንቀቂያም ጭምር ነው። የምትዋጉትና የምትቃወሙት እግዚአብሔር እንደሆነ በደንብ ሰምታችሁታል ማለት ነው። ስለዚህ ከእኛ ምን እንደሚጠበቅ በደንብ አስተምሮናል ማለት ነው። እጅግ ገራሚ ንግግር ነው። ለቤተ ክርስቲያን የሚያስፈልጋትም ዛሬ ቤተ ክርስቲያንን በስሜት ሳይሆን ቤተ ክርስቲያንን ልንደግፋት፣ ቤተ ክርስቲያን ልንጠብቅ፣ አገራችንን ልንጠብቅ የሚያስፈልገው በእውቀት በእውቀትና በመረጃ በማስረጃ ጠንቅቀው በማወቅ ከቤተ ክርስቲያን ጎን በመቆም ይቻላል፣ ከሀገር ጎን በመቆም ይቻላል። እቺ ቤተ ክርስቲያን ለሀገር የምትጸልይ ናት፣ ለዓለም የምትጸልይ ናት። ለሁሉም ጋር ከሁሉም ጋር በፍቅር ኑሩ ብለው ፍቅርን የምትሰብክ ከየትኛውም ሃይማኖት ጋር ተጋጩ፣ ከየትኛውም ሰው ጋር አግልሉ ብላ የምትል አይደለችም። ለሁሉም ሰላምን የምትለምን መቻቻልን ፍቅርን የምታስተምር እናት